ትልቅ የሆነ የፋብሪካ መረቃ ነበራችሁ። የታመመ ሰው እንዳጋጣማ ተገለጸችሁ ነገር አለ? ምናልባት አውሮፕላን ላይ? አይ ከዛ አንቀጠቀጠኛለች በቃ። አንድ መደበኛ ሰው ፊቱን በቀን ከሁለት እስከ 3000 ጊዜ ሊነካ ይችላል። በመሃል የበር መክፈቻዎችን፣ የሊፍት ቁልፎችን፣ የውሃ ጀታዎችን እና ስበርስን እናካካለን። ቤቲ ወደ ክፍል ኪድ ቶሎ በል። በፍጥነት የመግደል አቅም ያለው የኖቨል ቫይረስ አለ። ክትባትም ሆነ መድኃኒት አልተገኘለት። አስቲ እንደዛ አይነት ስሜቶች ነበራት? አለርጂ ምናምን አለባት እንዴ? አያያያ ጭንቅላቷን መጥቷታል እንዴ? ትናንት ምሽት በደረሰኝ ዘገባ 5 ሞትና 32 አዲስ የተጠቁ ሰዎች አሉ። እና ባልተበቀነ ሁኔታ ሞተች። እና አሁን ለነግራት ይችላል? ይቅርታ ሚስተር ሚች፣ ሚስተር ኮ ሞተች ነው የምለ። ስለምንድን ነው የምታወራው? ምን ሆና ነው? ይህንን የወፍ በሽታ እንደ መሳሪያ ለመጠቀም የሚያስችል መንገድ ይኖር ይሆን? ማንም ሰው ይህን የወፍ በሽታ እንደ መሳሪያ መጠቀም አይጠበቅበትም። ወፎቹ ራሱ ይህን ነገር እያደረጉ እዚህ ጋር ነው መተላለፍ የጀመረው። ማወቅ የሚጠበቅብን የሄደበትን አቅጣጫ ነው። በመጀመሪያ ቀን 2 ሰዎች ተይዘዋል። ከዛም 4 ሆኑ። በመቀጠልም 16 በ30 ዙር ቢሊዮን ይደርሳል። እናም እየሄድን ያለው ወደዛ። ፕሬዝዳንቱን ከመሬት በታች ወዳለ ቦታ ወስደውታል። ሰዎች መደንገጥ ይጀምራሉ። ዞር በል! ሁሉንም አጥፋቸው። ሁሉም ወደ ሚኖርበት። ሄሎ፣ ባለፉት 24 ሰዓት ይህንን ክፍል የተጠቀሙትን የእያንዳንዱን ሰው ዝርዝር ፈልጋለሁ። ወደ ቤት መልሰሻለሁ። ዶክተር ቺቨር፣ እኛም የምንወዳቸው ሰዎች አሉ። ማንንም አታናገር፣ ማንንም አታዋራ፣ እናም ከሰዎች ራቅ። ወደ መጣበት ተመለስ። እኛ ስለምንነቱ ሳንረዳ እሱ በጣም በፍጥነት እየተቀየረ ነው።